ይህ አዋዜ ነው በደቡብ አፍሪቃ በሱቃቸው እንዳሉ እሳት ከተወረወረባቸው ሁለት ኢትዮጵያን መካከል አንዱ ትናንት አረፈ ሌላውም ለነፍሱ እየታገለ ነው የፈረንሳይ ዜና አገልግሎት እንደዘገበው ኤፍሬም መስቀሌ በደርባን የኢትዮጵያን ማኅበረሰብ መሪ የከፋ ስሜት አድሮበታል የጦርነት ቀጠና ውስጥ ያለን ያክል ነው ሶሪያ ውስጥ ያለን ያክል ነው አለ ለፈረንሳይ ዜና አገልግሎት ኢትዮጵያውያን በደቡብ አፍሪቃ ጥቁሮች ጸረ የውጭ ዜጎች ጥላቻና ወከባ የደረሰባቸውን ሲናገር እንደዚህ አይነት ጭካኔ አይቻላውቅም ብሏል ልብ ሁለቱ ኢትዮጵያውያን በሳት የተቃጠሉት ኡምላዚ በተባለች አነስተኛ ከተማ መንደር ሱቃቸው ውስጥ ሳሉ ከውጭ በተወረወረባቸው በጋዝ ተሞልቶ በሳት የተለኮሰ ጠርሙስ ነው ወንድማችን በሞቱን ሆስፒታል አረዳን አለም የኢትዮጵያኑ ተናጋሪ ኤፍሬም እንደነገሩን ሆስፒታል እንደገባ ነው ህይወቱ ያለፈው ብሏል ኤፍሬም እንደተናገረው ሁለተኛ ወንድማችንም ቃጥሎ የከፋ ነው ህይወቱን ያሰገዋል በደርባን ጸረ የውጭ ዜጎች ጥቃት ከተጀመረ ያለፉት ሁለት ሳምንት ወዲህ ከአንድ ሺህ በላይ አፍሪካውያን የውጭ ዜጎች ቤታቸውን ጥለው ሜዳ ላይ ድንኳንና ዳስ ጥለው ነው የተጠለሉች የፖሊስ ቃል አቀባይ እንደሚሉት እስካሁን አራት ሰዎች ተገድለዋል ሌሎች ደግሞ ስድስት ነው ይላሉ እንደ መስቀሌ እምነት ጸረ የውጭ ዜጎች ጥቃት ኢትዮጵያ ላይ በይበልጥ እየተነጣጠረ ነው ወደ 17 ሰዎች ከዚህ ጋር በተያያዘ በቁጥጥር ስር ውለዋል የአገሪቱ ፕሬዚደንት ዙማ ትናንት በሰጡት መግለጫ ይህ በአፍሪካውያን የውጭ ዜጎች ላይ የሚካሄድ ጥቃት ፈጽሞ ተቀባይነት የለውም ብለዋል የኢትዮጵያን ማህበረሰብ ሊቀመንበር ኤፍሬም እንደሚለው ይህን የውጭ ዜጎችን ጥቃትና መዘረፍ ለማስቀረት ፖሊስ ተገቢውን ጥረት እያደረገ አይደለም ከአባሎቻችን እንደሚነግሩን ወይም እንደምንሰማ የተወሰኑ የፖሊስ አባላት የሚካሄደውን ዘረፋ ያበረታታሉ ብሏል ኤፍሬም ለኤፍፒ ይህም አለኤፍሬም ኤፍሬም በጣም አሳፋሪ ነው ይህ አዋዜ ነው ይህ አዋዜ ነው። በደቡብ አፍሪቃ በሱቃቸው እንዳሉ እሳት ከተወረወረባቸው ሁለት ኢትዮጵያን መካከል አንዱ ትናንት አረፈ ሌላውም ለነፍሱ እየታገለ ነው የፈረንሳይ ዜና አገልግሎት እንደዘገበው ኤፍሬም መስቀሌ በደርባን የኢትዮጵያን ማኅበረሰብ መሪ የከፍ ሁለተኛ ወንድማችንም ቃጥሎ የከፋ ነው ህይወቱን ያሰገዋል በደርባን ጸረ የውጭ ዜጎች ጥቃት ከተጀመረ ያለፉት ሁለት ሳምንት ወዲህ ከአንድ ሺህ በላይ አፍሪካውያን የውጭ ዜጎች ቤታቸውን ጥለው ሜዳ ላይ ድንኳንና ዳስ ጥለው ነው የተጠለሉች የፖሊስ ቃል አቀባይ እንደሚሉት እስካሁን አራት ሰዎች ተገድለዋል ሌሎች ደግሞ ስድስት ነው ይላሉ እንደ መስቀሌ እምነት ጸረ የውጭ ዜጎች ጥቃት ኢትዮጵያ ላይ በይበልጥ እየተነጣጠረ ነው ወደ 17 ሰዎች ከዚህ ጋር በተያያዘ በቁጥጥር ስር ውለዋል የአገሪቱ ፕሬዚደንት ዙማ ትናንት በሰጡት መግለጫ ይህ በአፍሪቃውያን የውጭ ዜጎች ላይ የሚካሄድ ጥቃት ፈጽሞ ተቀባይነት የለውም ብለዋል የኢትዮጵያ ማህበረሰብ ሊቀፋ ስሜት አድሮበታል የጦርነት ቀጠና ውስጥ ያለን ያክል ነው ሶሪያ ውስጥ ያለን ያክል ነው አለ ለፈረንሳይ ዜና አገልግሎት ኢትዮጵያውያን በደቡብ አፍሪቃ ጥቁሮች ፀረ የውጭ ዜጎች ጥላቻና ወከባ የደረሰባቸውን ሲናገር እንደዚህ አይነት ጭካኔ አይቻ አላውቅም ብሏል በተሰበረ ልብ ሁለቱ ኢትዮጵያውያን በሳት የተቃጠሉት ኡምላዚ በተማለች አነስተኛ ከተማ መንደር ሱቃቸው ውስጥ ሳሉ ከውጭ በተወረወረባቸው በጋዝ ተሞልቶ በሳት የተለኮሰ ጠርሙስ ነው ወንድማችን በሞቱን ሆስፒታል አረዳን አለ የኢትዮጵያኑ ተናጋሪ ኤፍሬም እንደነገሩን ሆስፒታል እንደገባ ነው ህይወቱ ያለፈው ብሏል ኤፍሬም እንደተናገረው